ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በእያላችሁበት ሰላማችሁ ጤናችሁ ይጠበቅ እያልኩ እንግዲህ ዛሬ እንግዲህ የተለያዩ የመዝናኛ መረጃዎች ይዘን መተናል። 1 2 3 ይሆናሉ። በጥሞና እስከመጨረሻው ድረስ ተከታተሉን ዘንድ እንጋብዛለን። ቀድሜም ወስዳችሁ እንግዲህ ወደ ሙላለም ታከለ ሙሌ መረጃ ይሆናል። ሙሌ እንግዲህ ትላንትና ማታ ሁለት ነገር አንድ ላይ ደርቦ አክብሯል። የመጀመሪያውም የሆነው እንግዲህ ልደቱ ነው። ልደቱን እንግዲህ አክብሯል። ያው እንደ ሴት አርቲስቶቻችን እድሜውን አልጻፈም እና እድሜውንም አልቀነሰም። ያው በተለመደው መልኩ ወንድ እንደሚያከብረው ነው ያከበረው እና በአሪፍ መልኩ ጓደኞቹ ሰርፕራይዝ አድርገውት ልደቱን አክብሯል። ሙሌ እንግዲህ በተያያዘ ያከበረው ሌላ ነገሩ እህቱ እንግዲህ ያው ኩላሊቷን አውጥታ የሰጠችው እና ህይወቱን ከሞት ያተረፈችው እህቱ ኩላሊቷን ከሰጠችው እና ሕክምናው ከተሳካ 9 ወር ሳፊ እንደሆነ ተናግሯል። ሙሌ እንግዲህ በኢንስታግራም ነው ብዙ ጊዜ ሀሳቡን የሚገልጸው። ኢንስታግራሙ ላይ ይህንን መልእክት ለአድናቂዎቹ እና ለኢትዮጵያ ሕዝብ አስተላልፏል። እንደዚህ አቀርበዋለሁ። የዛሬው ቀን በብዙ ፈጣሪን የማመሰግንበት ቀን ነው። ከእህቴ ጋር ቀዶ ጥገናውን ካደረገን እንደ ቀልድ 9 ወር ሞላን። ዛሬ ሌሊት ደግሞ ወደዚች ዓለም የተቀላቀልኩበትና ሁለተኛ እድል ያገኘሁበት ነው። ስለተደረገልኝ ሁሉ ፈጣሪ የተመሰገነ ይሁን በማለት መልእክቱን አስተላልፏል። ሙሌ እንደምታዩት እንግዲህ ሞላ ሞላ ብሏል አይደለ? ትንሽ ከበፊቱ ሰውነት ጨመር ጨመር አድርጓል። በጣም አሪፍ ነው። ደስ ይላል። በጣም እኛም ደስ ብሎናል። ተሳክቶ ለብዙ ጊዜ ሪፖርት ስናደርገው ነበረ በቀዶ ሕክምናው ፕሮሰስ ላይ እንደዚሁም ከገንዘብ ማሰባሰብ ጀምሮ ተሳክቶ ማየታችን ደግሞ አንድ ትልቅ ነገር ነው። ከተባበረን እንግዲህ ምንም የማይቻል ነገር እንደሌለ ሙሌ ማሳያ ነው። በዚሁ አጋጣሚ እንግዲህ በተለይ እህቱን በጣም በጣም ልናመሰግናት ይገባል። ሁለተኛ ህይወት ስለሰጠችው እንደዚሁም ደግሞ ነገሩ እንዲሳካ የኢትዮጵያ ህዝብ ጸሎትና የፈጣሪ ፍቃድ ታክሎበት ዛሬ እንግዲህ ልደቱን ለማክበር ደርሷል ማለት ነው። እንኳን ደስ አለ፣ እንኳን ተወለድክልን። ወደሚቀጥለው መረጃ ወስዳችኋለሁ። አንድ ፊልም ወጥቶ ነበር። ብሩክታይት የምትሳተፍበት አንድ ቀምር የሚባል ፊልም ወጥቶ ነበር። እዛ ፊልም ላይ እንግዲህ ሰሞኑን እንግዲህ ሶሻል ሚዲያውና ተለቅቆታል። ብርክቲ ከንፈር ለከንፈር ስትሳሳም ታይታለች በማለት ነቀፌታዎች፣ ስድቦች ሲወርዱባት ነበረ። እሷ ዛሬ እንግዲህ የላንድ ሬዲዮ ጣቢያ ቃለ መጠይቅ ሰጥታ ነበረ። እኔም እንግዲህ ቃለ መጠይቁን ከሰማው በኋላ ቪዲዮን ለመመልከት ሞክር ያለውኝ እሱ ያለችው መጀመሪያ በፍጹም አልተሳሳምኩም፣ የተሳሳምኩ ይመስላል እንጂ አልተሳሳምኩም ብላለች። እኔም እንግዲህ ካየሁት በኋላ የእሷን ቃለ መጠይቅ ከሰማው በኋላ እንደገና ቪዲዮን ለመመልከት ሞክር ያለው እንዳለችውም የካሜራ ቀረጻ ቴክኒክ እንጂ ከንፈሩን አይደለም የምትስመው፣ ከጎን ከከንፈሩ ጎን ፊቱ ላይ ነው የምትስመው እና ደጋግማችሁት እኔንም ሸውዶኛል፣ ብዙዎቻችን ሸውዶናል። ለማንኛውም ብሪክቲ ቀርበሽ ማብራሪያ በመስጠትሽ በጣም ደስ ብሎኛል። በደንብ ተመልከቱት፣ ትረዱታላችሁ። መጀመሪያው ይመስላል ግን አይደለም። ለማንኛውም ያው አንዳንዴ እንግዲህ እንደ አይነት ስህተቶች ይፈጠራሉ። እሷም ቀርባ ማብራራቷ በጣም አሪፍ ነው፣ ደስ ይላል። ወደ መጨረሻው መረጃ ወስዳችኋለሁ። ሀጫሉ ሁንዴሳ እንግዲህ ከተገደለ በግፍ ከተገደለ ሳፊ 4 ወር ሞልቶታል። ይህንንም አስመልክቶ እንግዲህ አንድ ደስ የሚል ነገር ተደርጎለታል። የአምቦ ዩኒቨርሲቲ አዲስ ሐውልት ዛሬ አስመርቆለታል። እንግዲህ ሐውልቱ ይህንን ይመስላል። ሐውልቱ እንግዲህ ቤተሰቦቹ በተገኙበት በዛው በተወለደና ባደገበት ከተማ በአምቦ በዚህ መልኩ ተመርቋል። ሐውልቱን ተያይዞ እንግዲህ አንዳንድ ደስ የማይሉ ነገሮች እየተነሱ ይገኛሉ። ሐውልቱን ከአጼ ሚኒሊክ ሐውልት ጋር ለማወዳደር እየተሞከረ ይገኛል፣ በተለይ ሶሻል ሚዲያው ላይ። እንግዲህ እኔ ሐውልቶቹን ሁለቱንም ሐውልቶች ተመልክቻለሁ። ፍጹም የሚገናኙ ሐውልቶች አይደሉም። የመመሳሰል ነገር
ያላችሁ ይመስላል። ነገር ግን አይመሳሰሉም በደንብ አርጋቻችኋለሁ። እንግዲህ የሐጨን ስታዩት ፈረሱ ላይ የተቀመጠበት ፈረስ አቋሁኑን አጼ ሚኒሊክ ከተቀመጠበት ፈረስ ጋር በተወዳደሩት ያጼ ሚኒሊክ ፈረስ ያው ሁለት እግሩን አንስቶ ነው እንደምታዩት ምስሉ ላይ። የሐጨ ደግሞ አንድ እግሩን ብቻ ግራ እግሩን የፊተኛ ግራ እግሩን ሳበራ አድርጎ ነው። አጼ ሚኒሊክ በቀኝ እጃቸው ነው ጦር ያዙት። ሐጨ ደግሞ በግራ እጁ ነው ጦሩንና ጋሻውን ያዘው ማለት ነው። በቀኝ እጁ ያው ማይክ ይዟል፣ የመስፈኛ ማይክ ይዟል። የጸጉራቸው ላይ ያደረጉት ጎፈሬ ትንሽ የመመሳሰል ነገር ከመኖር ውጪ በከለርም ደረጃ በታዩት የሐጨ ወርቃማ ነው፣ የአጼ ሚኒሊክ ደግሞ ያው ብሮንዝ ነው ማለት ነው። ስለዚህ ፍጹም ፈረሱ አቋቋማ አንጻር በታዩት ከሁሉም አንጻር ብታዩት የፈረሱ አሰራር የተለያየ ነው እና ለማወዳደር ባንሞክር በጣም ደስ ይለኛል። ለምን ነገሩ በጣም በጣም ሴንሲቲቭ ስለሆነ እንደው የኛ ነገር ያው ባገኘነው ነገር መጣላት ስለሆነ በዚህን ጊዜ በፍጹም ሁለቱ ነገሮች አይመሳሰሉም። ለማንኛውም ወደ ዋነኛው ነጥቤ ስመለስ ዛሬ እንግዲህ ቤተሰቦቹ በተገኙበት በአምቦ በደማቁ በዚህ መልኩ ተከብሮ ተመርቆ ቆሟል ማለት ነው አምቦ ዩኒቨርሲቲ ውስጥ። እጅግ ደስ ይላል አምቦ ከተማ እንዲሁም ለዩኒቨርሲቲ ፕሬዚዳንት ይሄ ነገር እንዲሳካ ስላደረጉ ማለት ነው። ሐጨ እንግዲህ ከተለየን 4 ወር ሆኖታል። ያው ምኞታችን ለቤተሰቡ መጽናናትን፣ ለወዳጆቹ ለአድናቂዎቹ መጽናናትን ነው የምንመኘው። ፈጣሪ እንግዲህ ነፍሱን ምሮ በገነት ያኑሮ ዘንድ መልካም ረፍት ነፍስ ይማር እንላለን። እንግዲህ ለሰዓቱ ያዝንላቸው መረጃዎች እነዚህን ይመስላሉ። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። ለረጅም ዓመታት አብራችሁ ለነበራችሁ ደግሞ በጣም በጣም እናመሰግናለን። አዲስ ለምትቀበላቀሉን ሰብስክራይብ በማድረግ የምናደርሳችሁ መረጃ ማግኘት ይችላላችሁ። ደግሜ እስከማገኛችሁ ድረስ መልካም የረፍት ጊዜ ይሆንላችሁ። ጤና ይስጥልኝ።